أنا لكم يلا ينبل يكلمني لاني ناتي ما باتي من ناتي ناتي لاني ناون دمي لما سادي كسو بتاجون عندك أنا شو ندمين؟ بتأم فتانو. يا يون نجار ما مكروت. يوم يوم تأكلت من ماشت عنكم. أما فرا عندك أنا جل يون نجار ندمك. بيوتي كناتي ولا بتأم ستوسو يفرم. يف بتأم عارف ليجنو. يسون لا تدميل كين قام بعجلة قليل مكفرم سليم. يوانسن سامي سلام مشكوركون دي تنان غرابي دي راس شاقة جيمدي يا جيبليج فوالاكي ماني مخبر وانشي منا وانشي لونشي لوندي ميني متاشو دا
የሆነ ልጅ መታኝ። ማነሱ? እዛ ቆርቆሮ ሰፈር። ሁለት ሺህ 13 እንኳን አደረሰ። አሁን ደግሞ በትግል ለሁለት ሺህ 20 እንኳን ለማለት እንግዲህ ኦሪዛ 2013 14 2015 2016 ማነው? እህቴ መታት ማነው? ማን ነው የመታት? ማነሽ? ሃ? ማን ነው? እኔ። ወዴ? ማታ ማነሽ? ታረጋጊ አንቺ። አርፈ ብቻል። ሆስታይል። ታምባ አንክታት አይደለም ባጠቃው ብታፍጋላለሽ። እንትኔ ነው የሚሉ እናታችሁ። ቅዱስ ዮሐንስ ረብስ አይ የኔ ቅዱስ ዮሐንስ ዳንተ ምን ይሳናል? ምን ይሳናል? ሳልሙት በቁሜ ሳሚ ሲመታ ሳይኝ ምን ይሳናል? እኔ እኮ ነግሬያቸዋለሁ ነግሬያለሁ። አንተ ስንት ጊዜ መከሩት ብዬ ስንት ጊዜ ነገርኳቸው አይደል? ማንንስ ማይ አረ ወዴት ይደብራል? አብረን ስትል ወጣት ይሆን ከመሰለ እንዴ? ማለት ታላቃችን ነህ ይያልከኝ እንደሆን እና ምን ልትል ነው አንተ ደግሞ? ጥርስ በጮሜ በሚፋቅበት ዘመን የፈነዳ ሰው ያውን ኩያቹ ነው ምናምን ትል ነው እንዴ? አንተ ጮሜ ራስ አይነን ነው መጎለጎለልሽ? እሺ አክዘለ የፈነዳ ሰው የዛው ከኩዮች ጋር አልሽ እንዴ? ከዚህ ነው አረ እንዶም እዛ ሄደ ከነ ጋሽ ታዴጋ ግሮሰሪ ዳማ አንተ ጮትሽ ምን ያረከ? ያጣ የቤት ስራ እስቲ አንተ ሄሎ ባዝ ምንድነው እየጠበቁ እኮ ነው በሹፌር በኩል ያለውን ይሰጠኝ Thank you.
ዳይተልስ ከዚህ በኋላ ቁማር ስትጮት ወይ ይገዳሉሽ ወደ ትራት እንቺን ተጣላለን እቺ ደሞ I'm going to go to the house. ኢፎን እኮ ግን ይልላምጥ ምን እሺ ሎርድ ስለሆነ እንደ ካርታውን መትበትነው ይጂ ብልጅ ዘናሽ አረም እሺ ነው እንዴ ትራንት ይገላሉሽ የምር ገላሉ እና ሳሚ ወዴት ነውሽ የቱ ጋር ሄዳለ ይሆነ መላከ ልጅ ነው ይሄን ልጅ አንድ በሉት እሺ አንድ ቀን የተናደርኩ ግዜ አጥንቱን ለለቀም አድርጌ ነው መቀጠቀጠው እንደ ሩሲያ አጥንቱን ያታርፍ ይሻለዋል መከሩት አረ እሴ በእናትሽ ምን አስሱ ነው የሚያስጥሽ ዝም በይ አንተ እንዴ ያላችሁ ነው አናታችን ላይ ፍጥ እንዴ ልምታደርጉት ይሄን ብረት ይገፋል ይተነፋፍቶ ይላል አንድ ቀን ግን አስተነፈሰለታል አይቀርም ያው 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 እንደው መጣልሽ ከሱ ጋር ታረጅ ምን አይነት ማጥቶ ነው በእናታችሁ ነው ወድነት ልብይዘ እንደዚህ ፎንዲን ቻም ደናኒ ካልተሻለ ነገር ጭራቅ ጥኝና ሆስፒታል ይደረል እሺ ኤፎ ለማዘዋኝ ከፈጠይ ጎረቤት አትመደስ ኤፎ ማንደናው አካባቢ እንደዚህ አተያሎም ይፈታረሽ ልጅ ማንዴ እኔ የቆምን ብረ ስለመስራ ቀረ ጭራሽ ረስተው ሊሆን ይችላል ተቃው እኔ ደና ደውል እሺ ቻው ደውልልኝ በቃ እሺ ምን ድባሪ ሞር ያለ በእናት ሳሚ ፍት ስለመስረቁ ምናምን ተወራለ እንዴ? አረ አንተ
ሳምሶኒ ያ ኤፍሬም አለ ደሞ እናቱን ጉልት አግኝቻት እንዴት አሳዘነች ይመስላል። የቁብር ሰርቋት ከቤት እንደጠፋና ታይ ሰፈር ተከራይቶ እንደሚኖር ነገረች። ያሳዝናል። ታምሶኒ ምን አለ አንተስ ፍትመክረው? ለሱስ ቢሆን እናትን ባጥሩ ነው? ሽሙ ነቆል ከጓደኞቹ ሁሉ ሱጥሩ ልጅ መስለኝ ነበር። ምን ነካው አመቤቴ? ሳምሶኒ አቤት እማ ካለክሽኝ እንዴ? ባንክ ውስጥ ማስቀምጠው ገንዘብ እያደረው እያነሰ በፊት 10ም 15 ብርም ይጠፋብኝ ነበር። አሁን ከትቼው አሁን ባዶ ነው የማገኘው። ጆሮ የሚሸነ ሳምሶኒ እኔ እኮ አላየሁትም። እማ ሳምሶኒ አንተ ማን ቦታ ቀደደ ይታ? አንተ ሳምሶኒ አንተ ማን እንዴት ሰርቀኛል? እንዴ መከራዬን እንደማያየ አንተ ምን አሰብ? ሳምን ሆነ የደበሩት መስለን ምንም አልንኩም። አንተ እንዴ ነህ? እኔ ደህና ነኝ። ዶክተሩ ግን ካልተሻለ ከሶስት ቀን በኋላ ተመለስ ብሎኛል። እንሄዳለን በቃ። አንተ ግን መች ነው ሰው የምትሆነው? ከእናትህ ትሰርቃለህ? አሁን ሂድና መልስላት። ሂድና መልስላት። ከየት አምጥቼዋለሁ? አጥፍቼዋለሁ። ምንድን ነው የምታጠፋው? ግዞፈች አራራ በከብረክ በባንድሮ አምላክ ኦሪት ዛሬ ገና አንደድ ቢሽሽ አጥፍቻለሁ። ሂድ ወደዛ ዛኪ። ስንት ነው? 20 ነው። ትንሽ ምን ነው የምትሻሻለው? አስቸገርኩ አይደል? ሂድና መልስላት። እሺ
ወለ መታደ በመጥወሪያ ሰዓት እናት መቀነት ተፈታለ መቀነት አጥቶ ይወል ከዚህ በኋላ በሰማ ገላሉ እሺ ሰረካት የሚባል ነገር ለዲ ባለ ሳሚ ኤፍሬም ነው ሞት አኪም ቤት ሄዷል ወልቺ አሁን ኤፍሬም ነው ሙጣጅም ቤት ነበር። አሁን ተሻለ እንዴት ሆነ? ምን ተፈጠረ? ሽቆት ተመልሶ ያማል። ምን አገኘ? ጭንቀትና እንቅልፍ ማጣት ነው። እስቲ ከተማ አላውቅ ቤት ተጋቡ። የሆነ ነገር ሆነ ቢባል ምን ይባላል? ቅዱሴ ሻለሽ ምንድና እቆሁን እማን ውድሩን ረሳሽ ወይ ላኪ ነገ ነው ጧት ሰበሰበው በላ ሁሉ በበር እናቴ ጠላሻጭ ነበረች። ጠላ ከምትሸጠውም ላይ ተቀማጭ ታደርግ ነበር። እኔም ከዛ ላይ ተደብቄ ሰርቃት ነበር። እሷም አይታኝ እንዳላየ ታልፈኝ ነበር። አንድ ቀን ግን በምሬት በርቺ በልጆችሽ ታገኛለሽ አለች። ይኸው ቀን ቁጥሮ ደረሰብኝ። ለወትሮ ሌባና ፍልጃን አታምናየም ይባል ነበር። እባክህ በቃ እኔ ምንም ሞት ኮማ ሳክም የገራት ልግበኝ ነው ሰርኩ ትቻለሁ። እሺ በቃ እማዬ። ሳምሶን ሌባ ልጅ እንዳትባል ያንተን በርቺ በልጆች ላይ እንዳይደርስ እንደዚህ አይነት ድርጊት ተቆጠብ። ሴት ያሳደገው የሴት ልጅ እንዳትባል ብዬ ነው። አትነግረኝም ነበር ለዛውም ለኤፍሬም ልጅ እኮ ማለት ነው። እኔ ሰጠህ እኮ ነበር ሳምሶኒ። ኢንስታግራም ሃክ ሳይደረግ አይቀርም እንዴ? አንቺን ኮኖ ማናገረው ነው የኔ ኢንስታግራም ሃክ መደረግ አንቺን አስጨንቅሽ?
Girl, are you fine? Hey, no, no. Then I'm not missing you. You and a brain should hack her up. So, Allah. I got one good. Oh my god. Eddie, morning, Eddie. Mazining, hello. You might have been a good time. First of all, sila idiot which must have been time, moral, milayam. And then, none of your business be alfa wallo. Then, ya korkoro safar allo luj. Zari and city which you come to me kata kapulu. Sari sila chwala yu to message. Nishi. Baka? So, zari amini germa dara lindi. Daha kamisha kamuchi mina bosun dara gilish fellekish. Anchi dea mughul li maasho faisa lichu. وي مازن يتلانتو قنص اي ورا بسما انديز اندله نغس قطيك اي بي سي دي بمقطره ورمي تنكولنا تبي تستمرطال اندين اندزين تشغر يمطال اندزين استوبيد يونا اكيد نو بغزي تكير يارغوتن دين سيادك غفرنر كارون كلو منغر مزغات بيجمر ويني مازي لجودا لا يشوم فيسو بتشان يتص بتي من ايت تنكولين عندهونا ويني ويني ديجي هين ايرناوستو بني اندي اوربتي اندي لبمون مارغ I get you, girl. Garmunyal Ginzari. Yehuna unhullu sitazab kalibbi. Elina ufikir nau ya singing aludi. Nigereng tawadden alindi. Nigereng tafakren alindi. Bala fusila dukli nagar lama sekne. If no, I'm good as ranit. Latinim sarılış.
ይኸውልሽ ይሄ ልጅ ስለማታውቅ ዮሐንስን አታውቅ የስንት ሰው ግፍ አለበት በተለይ የእናቱ ግፍ አለበት ካፍሎ ማጨረሰው የእናቱ ግፍ So tell me what happened. Nadj la nagridi. What did you say? Seriously? San nagrut tu ngali dem? Really? Si jammer min wasedesh. Thank you lunal kusha ndi. Finally fikr minamen litting adalama? No? Uyach dem tabizach. God. Awni min eskafal. Uy. يلا عم تجاوبك عارل عندي لان اقرا فلق الطرا لي عندي جورو شي سفهم عندي يلا متواشك عم تجاوبك لان اقرا فلق قال اني ني عم تشنكو ما نغادر غدايلي قاتل عندي ما يغبا ددب سلونكو نقشاش سلونكو او دال ايغبا هما جرش عالجرسكم عطونا لبس نغادر ما
አንቺ አይገባሽም እንዴ አልፈልግሽም ማለት ነው በቃ ሂጂ ነኪው ምን ተሰማ? ምን እንጃ። ቸሪ ስሚ ይስሚ። ጥሩ ላይ ነው ያለ። ገይደሽ ነበር አይደል? ፊትሽስ ዘፈዝፍ ይገምቼ ነው። ምን አይነት ተፈጥሮ ነው ያለው ግን? ወይም እንግዲህ እስከሚገባኝ ድረስ ደሃና ቦርስ ተፈጥሮ ይላችሁ። ዩ ኖ ዋት ምን እንደሚባሉ? አምጪልኝ ፕሊስ ፕሊስ። እንትን ወፍዘራሽ ናቸው። አንዳንዴ እንኳን ቁም ነገር ማውራት አትችም? ኦኬ ሌትስ ታክ Are you in love with him? Shame on you! My God! Anyways. Yemmi hon I'm listening in? Bizu tesfa tadirgi? Oh my God. ድሃ ሆድ እንጂ ልብ የለውም። ለማፍቀር ደግሞ ልብ ያስፈልገዋል። ድሃ ደግሞ ሲያፈቅር ሁላችንም የምናውቀው የሆነ አማርኛ ሙቪ ላይ ነው። ኤኒዌይስ አይ ዊል ትራይ ማይ ቤስት። ኦ ማይ ጋድ እንዴ ማን አንዴት ያቺን የበሰረ ዲታይል ታለች ከመጣች እጂ ያበደ መኩሎ መስከዛ እናቱን ጉልት አግኝቻት እንዴት አሳዘነች ይመስል የቁብ ብር ሰርቋት ከቤት እንደጠፋና ታይ ሰፈር ተከራይቶ እንደሚኖር ነገረች ዮሐንስ ዛሬ ገና ምርደን ሷገኝ እኔ እዚህ መኖር ይብራብን
ፀሐይ ሪስቴት ሄደን እንኑራን ብላችሁ ማን ይስማል? ይሄ አዛብት ነው ይሻላል እኮ። የፀሐይ ሪስቴት? አፌ ቁርጥ ይበልልሽ። ከነገ ጀምሮ እዛው ቆጥ ይካሪ አዘጋጅ ስንጠራሽ። ኖ ቴንክ ዩ ኒኒ ምን ማልፈልግም። እንዴት ሰው እዚህ ውስጥ ይኖራል? ልብስ መስቀል ወይ ይቋረጥ። ደህና ምን አይተሽ ፋይፍ ስታር ሆነ ሲውላል። አሾፍ ቆይ ነው አሾፍ ሻሉኒ አባቴ አንቺ የሰው ቅባት አባቴ አለሽልኝ አለሁልሽ እመጣለሁ እናወራለን እንዴት ያለ ዴቨሎፒንግ ነው እየመሰለኝ ካም ሳንዴ ተነስቶ እዚህ ከደረሱ ትልቅ ሰው ተርታ ሊሰለም ምክለ ትልቅ ሰው ለዚህ ሰፈር ትልቅ መማሪያ የሚሆን ሰው እንዴ ታዲያ ለብራንታ አላደክም ሀብሰንቲም ይለ ባክሽ እዚህ ቀበሌ መዋጮ ሲሉን እዚህ ሸማቹ አራስን ተቆጣጣ አለብን እኮ እነቴን ነው አረ በስማ ይኸውልሽ ሳምሶ አም ሶሪ ላናግርህ ነበር ፈርስት ኦፍ ኦል አማዚ ሳምሶን ከበጉሽ ባላል ዋትኤቨር ማንንም ኤዲም ትባል ስማርት ከዘናለችኝ ኢትስ አ ሎንግ ስቶሪ ሳሳጥረው Yeah. Seriously? Why name Mazi? Eddie ni anchin bon rase sit argi neber negello. አንቺ ወርቅ ሳልቀበራልሽ First of all I'm not dead okay ሲቀጥል በፕላቲኒየም ብቀበር ነነፍሮ business okay kid first ይሄ ቢሲ ዲቆጣሩ ላጨርሱ I swear በጣም ነው ያዘንኩብሽ ለምን እንደ ያለገርሽኝ ምን ይሄ ፓይናፕል ራስ እዛ የምድር ሲኦል ውስጥ እንደሚኖር ነው ምን አለሽ በህይወቴ እንደዚህ አይነት ኢዲየት ሰው ገጥሞኝ አያውቅም ምን ቢለኝ ጥሩ ነው ከዚህ ላይ ተፈቅራለች ነው አለው ከዚህ ብሎኝ ትቶኛ አይደለም ታዲያ እሺ ምን ላድርግ እኔን መከሪን ካልሽኝ ይሄንን ፓይናፕል ራስ ምንም እንዳልተፈጠረ አድርገሽ ብትረሽ ነው እሺ የሚሻለው ሊያው መፍቴ ነው ኦ ማይ ጋድ እኔ ምን ላርጋት ይችላል ልጅ ነግራታለህ አትነግራት አረ ብሱም እንዴት ነው ቢሆን አልነግራት አድማጮቻችን የፍቅር ጨዋታ አለ ቀጠለ ነው እንግዲህ በፍቅር ጉዳይ እየተወያየን እንገኛለን እስቲ ልጅ ተገባብ ዘን እንመለስ ሳምሶን ትናንሽ ምን ሆነና ወይ ማሩ ተፈጠረ ችግር አለ አሁን ምን እየለመመ ታዲያ ምን አንካሩን ከብላ ኤፍሬም ደና አይደለም አረ ደና አልሽ እና ምን እንደሆነ ብላ ታዲያ ምን አጥርቅሽ ምን ነው ሽሮ አጣፈጣችሁ ምን ይጣፍጣልማ እንኩ እንደ አርገን ይፈራው ደግሞ ብላ ቅዱሴ ብላ ምን ነው ጭበጣችሁ እንዴ ዛሬ ምን አጣራጣችሁ ብላ ሳም ሆነ ነገር ልንገር ነበር ነገር ፍቅርሲስ ግን እንዴት የሚያደርገው አልገባኝ ሳም ፍቅር ሳይዘኝ ይቀር
ከማን ያቺ ሰሙን አንተከተ መልስ ከነበረችው ልጅ ጋር አረ ቆንጆ ናት እንቲ በጣም በጣም ቆንጆ ነች ኢዲዬ ላንቺ ብዬ ስለ ፍቅር የሚመለከታው ዌብሳይቶች ሁሉ እየገባው ራሴን አስጨንቄ አስጠብቤ ያገኘሁትን ነገር ብታቂ ምን አገኘሽ ምን ላይ እንደነበርኩት ኦር ምን ላይ እንደያዩት አላስተውሰም ግን ያፈቀሩትን ሰው ለማግኘት በቤስት ፍሬንድ ቦኩል ሾርት ካት አርጎ በጓት ነገሮችን በጣም ኢዚ እንደሚያደርግ አምብያለሁ እሱ ነው ያገኘሽ ያ ሲሪየስሊ ኤዲ For 16 hours, kuch bhi yana bab kuch naon desi inda kalde mukhe. ማዛራ ቡሊ እንደሰራች ሹፋን ማንከር ቢቲክርማ አንዳ አልጣባሽ ዋይስ ደረበ አረ እንጂ አንቺ ሰው መረቅ አንቺ ቆቅ መረቅ ይላል እኔ አሁን ሰው ነኝ ጻይርስ ሲንገባ ቆጤ ድግስ ደግዘን ጥራሻልን ብዬ በቃ አርግፋር ጌርሳሽ ይሄው ከሳራ ወታች ባሉ ጆይስም ጎንበስ ብዬ ይቅርታይን አቀርባለሁ Hey dude, I don't remember you, okay? እንዶም ተዝካለሽ እንዴት እዚህ ትኖራላችሁ ሶል ውስጥ ነው ምትኖሩት ምናም ብለሽኝ እኔም ከዚህ እንደምንወጣ ቃል ገብቼልሽ ምናም አንቺ እንዶም ሰው ተረሻለሽ First of all, ከኩዮች ጋር ጭቃህን አብኩ ተጨርስ okay? ቆንጂ ጭቃው ከኔ ነው ካንቺ Ephraim, what are you doing? I'm going to die. What? Mechi. Anton, Aon, you want to talk to me? I'm going to die. Okay, sure. I'm going to die. I'm going to die. What? What's up? Sami, I'm going to die. እንዴ ሆነ ማታት መናብረ የሚባል ነገር ያስነኳቸው ነው እንጂ በደናቸው እኛን ያለፉ ላጥ እነሱ ጋር አረ ውሪት አይደብርም አንተም ብትወልድችን አታደርሳት አንተ ማቶ ስነ ስርዓት እሺ ምንምቱ ነው ለሳሚ ነው እሺ ነግረው ለሳሚ ቢቴክ ይዳን ከሰዶር ሳይቀድም ይዲዲዲ ምን ሆነሽ ነው ታሽ? እንድትመታኝ ስለምፈልግ። ሴቶኝ ስለጠየቅኩ ነው? እሺ እናውራ። እናንተ ልጅ ብርቱ ይት ነው ተከታይ። ከነሳ ኢዲኤስ ኮሪጆስ መሃል እንዳንተ አይነት አሪፍ ሰው ይገኛል ብዬ አስብ ያላቀ ነበር። ያው ሰዎችን ከላይ በመነ ነገር ብቻ ኩስ ለምን አው ኖ እኔ እንዲ አይቼ ካልወደድኩ አልወደድኩም እሺ ለምን ደፈልክሽኝ አንልሽ ይገርማል ኤዲም ትባል ከዝናለችኝ ከሆነ ከፓይናፕል ራስ ጋር ፍቅር ምናምን ብላ እየ ቆም ስቅሌን ያበላችኝ ዩ ሃቭ ኖ ኤኒ አይዲያ ዲስ ዊክ ዘ ሆል አልተኛው ማለት ይቻላል በቃ ታሪያ ነኝ እህ አፈቀረችው ይሄ ጓደኛ ማን ነው ስሙ ሳምሶን ማለት ሰሙኑ ሰፈር ተመላልስ ከነበረችው ያ Is there any problem? አይ
የለም ኦኬ ጓደኛ የሆነ ኮንሰርቫቲቭ ቢጤ ነው ፕሊዝ ታክ ቱ ሂም ፕሊዝ አናግረው ቴንክ ዩ በማንኛውም ሰዓት ኤኒ ታይም 24/7 ዩ ካን ኮል ሚ ኦኬ ይቅርታ ብታ አሁን እኮ ለአራተኛ ጊዜ ነው ይቅርታ ስጠይቂ። ምን እኮ ጨዋታ ስለማልችል ነው። አፈቅርሃለሁ። ኤዲ እንደሱ አይደለም። አንቺ እኮ በጣም ቆንጆ ልጅ ነሽ። ስለሽ ብዙ ወንዶች የሚመኙሽ አይነት ሴት ነሽ። እኔ ግን አሁን ለእንደዚህ አይነት ግንኙነት ዝግጁ አይደለሁም። ለምን? ምክንያቱም ጓደኛችን የምር በጣም ነው የሚያፈቅርሽ። ደግሞ ኤፍ የሚገርም ልጅ ነው። አብራችሁ ብትሆኑ እንዴት አሪፍ እንደምትሆኑ። በጣም ነው የሚያምርባችሁ። ቆይ አንተ እንዴት ስላልከኝ እኔ አንተ ማፍቀር ማቆም መስላል? ይሄ ልጅ ኤፍሬም እንዳያመልጥሽ የምሬ ነው። በጣም ምርጥ ልጅ ነው። አስቢበት። በደንብ አስቢበት። የሰፈሩ መውጫ እንዳይጠፋሽ በዚህ ጋር ቺኳን አግኝቻት እንደምታፈቅራት ነግራታለሁ። ከዚህ በኋላ አንተ ራስህን አዘጋጅ። እሷ ደግሞ አንተ እንደምታፈቅረህ ነገረች። በምን አውቅ? ጓደኛዋ እኔ ጋር መጣ ነበር። እኮ እኔ አላፈቅራትማ። አንተ ደግሞ ሳም ዩስጥን እየደበቀ እየዋሸኝ ሆነ። ግን ዮሐንስን እንጣላለን። ተደምቶ ምን ይነግረን? አሰማ ወዳለ አይገባህማ። ለብና አልጋይ አደሙብኝ በጣም አደሙብኝ በጣም አደሙብኝ በጣም አንቺን እያለኩኝ ለሊቱም አይነጋም ለሊቱም አይነጋም ለሊቱም አይነጋም ነገሩ አንተ ግን ማታ ጨለለኝ ምናምን እያልከው ነበር እንዴ? ቆይ ከታ አንተ ነው ማታ ፋሱኮ ቻው ቀቀሙ ተጠራቆ አይገባ ቤት እንዴ? ከዛ በኋላ ሳራስኮ ኪሱ ደግደግ ሰል ሁለት አመት አራሽ ቆይ አንተ ግን 50 አመት ሙሉ መቀነት መፍታት ኪስ መላብስ ምናምን አይከብድም? አንተ ሸከንኩት አይከብደኝ አቶ አረ ቺኮ መጣች።
ሳት ፍትህ በጥፊ የራሴ ተጨርሳው እንደ ትረጥፈ እስቲ ቁጭ በል ወንዶን እስኪ ዛሬ እንኳን እስቲ ቁጭ በል ቆፍጠን በል ለምን ትሸሸኛለህ ቁጥ ነገር እንጨርስ አንቺ ለምን ነው ኤፍሬም ከመጣሁ ኤፍሬም እናንተ ስለወደድኩ ነው ላፈቅሮ እችላለሁ እሺ በይ ዋንስቴ በይ ዋንስ አራታው የሴት ልጅም ጦራለው እኔ ምንም አልልም የዚች ልጅ ጦር ጦሮ ነው ያውጋችሁ ሄደ ይቅርታ በእኔ ምክንያት እንደዚህ ስለሆነ አመሰግናለሁ ይሄን ማውራት ይችላል እንችላለን ለምን ታፈቅራት ለምን ነው ሽኝ ምንም ነው ያሽው ነገር የለም አላ ፍቅራት ነው ሳም ፊት ላይ እኮ እንደምታፈቅራት እኮ ነው የሚያሳየው አንተ ለኔ ብለህ ስንት ነገር ነው የምትተው አንተ ለኔ ህይወትን መስጠት ካለብህ እንደምትሰጠኝ አውቃለሁ ኤደንን ግን ለኔ ልትሰጠኝ አትችልም ኤደን ካፈቀረች ሰው ጋር ነው መሆን ያለባት ኢፍ በእናትህ ተወኝ ከሰማይ ቤት ነው የተደወለው ምን ነው ከምፈውታ አሪፍ ማዚ ማዚ ማቺ አሁን ባለችላም በቃ ይሄ ልጅ መጨለሉ ነው ዲህ አራጎ በስ ፊዙን ሳቀጥን ድረስ ለታረተው ዝምታ ያዋጣል ይመቻችሁ ይመቻችሁ እኔ አቅሜን አዋጥቻለሁ ተናግራለሁ መከሩት አልቋቸው አትሰሙ በኋላ አማኔል የገባለት የዛ ጊዜ አረጋሽ አማኔል አረባክ አረባክ እንድንመችንን እንዴ እኔ አንተን ለማከል ከፍዘን አንተን ለማከል ዝቅ አትልም ምን አለበት አንተ ማጥፎ አንተ ኔ ላይ ነው እንደነፈው ዝም በለ ቡናውን ቡናውን አምጪው ያላችሁ ሰዎች ምሰለጥሙት መቼ ነው ትንሽ ሞደርናይዝ የምትሆኑት ለመቼ አይ ዶንት ኬር ምን ሰላነኛ አንተ አፖሎጂ ኒስን ሳታለኝ ከመጣው እንዴ ኢታራፌር እንዴ ሄይ ሞደርናይዝ ነው እንጂ ምንድነው ሰው ስንት ላይ ደርሷል እናንተ ገና ሰዓት አክብሩ አታጥሩ ስንት ሰዓት ነው ተቀጣጠረ ነው ኦ ማይ ጋድ ኦ ማይ ጋድ ኤኒዌይስ
ብዙ ዌብሳይቶችን ቼክ አድርጌያለሁ ስለ ፍቅር የሚያወሩ ነገሮችን በቃ ለማየት ሞክሬያለሁ ይጠቅማቸዋል ብዬ ያሰብኩትን ነገሮች ይዤ መጥቻለሁ እና እናውራበት አይ ቻናሳው So where is it? ማዚ ኩላስ ቸኮይ ጉዴ ፈልግሻሉ ብላይ ነው ኤፍሬም እኮ ፋርማሲ ጋር ብር ይዘልኝ ነው ብሎኝ ነበር። አንተ ማለት ለኔ የህይወት አበባ በደርስ የማልቀት ፍ ሳይ ሰብኩት አይደለሽ አንቺ ስትለያለሽ እንዳለምኩት መቾነሽ አየው ልቤን ወስደሽ አይነ ፍቅርን የሚናገር ለመግለጽ ግን ምትቸገር ደፈር ብዬ ቀረብኩ ጣፋጭ ልብህን አየሁ ሩሩ ነሽ እንደር አላሰብኩት አንቺን ስቀር በእውነት መንገድ ወስደሽኛል ንጹህ ፍቅርን ሰተሽኛል ሳምሶን ነኝ በማዘሽክ ደውዬልሽ ወይ ፍቅር ይቅርታ ከመሸ ደውልኩ እንዴ አረ ችግር የለው በፈለከው ሳመ ደውል ትችላለህ ሄሎ ሄሎ ፍቅር አይሰማም እንዴ ይሰማል አረ አውራኛ ታዲያ ምን ላውራሽ አንተ ደስ ያለ የደወልከው ዝምልት ነው እንዴ ቅድም አሪፍ ሆኖ ነበር በቃ አዎ ምን እሺ በቃ ደህና ደ አፈቅርሃለሁ እሺ እሺ ቻው አፈቅርሃለሁ ስትባል እሺ ነው እንዴ የምትለው በቃ ደህና ደሪ እሺ ቻው Yeah.
አትለተረና ሲዚካ ቆመጣለ ወይ ለምን ይላ አታስቀምጡ አንድና አንድ ነው መጥረኝ ሰዓት ፊልም ነው በሉኝ ቦኑሽ ነው ቦኑሽ ነው ወዲት ወነት እቺን ጥፊ ሆነች ከሰለ ደሞከው አረጋሽ ወዲት በመድረበት እድሜ ቻስናን ትላለ ዝቅ ብለ አረ አይበላም አንተ ባላለው እሺ ምን ልትሆን አንተ ማቶ ሳሚ ታባለው እሺ ሳ እነግረዋለሁ እሺ አቃጣሪ እነግረዋለሁ ነገራው እንትፈራው ሰለ እነግረዋለሁ ሄድ ነገራው አኔ ምን ልህ? ኤፍሬም ግን ምን ቢያድርግልህ ነው? እንደዚህ ይድርከኝ ልትወለት ነበር። ይህ በጣም ወደ ጓደኛዬ ነው። ሰው ምን አይነት ሰው ነው? አንተ መቼ ነው የምትቀየረው? መቼ ነው የምትስተካከለው? አላየሁም እኮ የሴት ልጅ ብሎ እኮ ነው። የፈለገውን ነገር ይበል እንኳን አለክ። እሰይ ምን ይመጣል? የሴት ልጅ ነው ስላለ ምን መጣ? ስማ ቤተሰቦቹን ከሳለን እያሉ ነው። የፊት ጥርሶቹ ሁለት ጥርሶቹ ረግፈዋል። እሺ ይሄንን ማዘሯ ከሰማሽ የመጨረሻ መንጨለሏ በቃ ይሄንን አር እንዲያንተ የምትፈልገው ይሄንን አር የሆነ ነገር ማድረግ አለብኝ ተደባድቤ ጥርስ አውልቄ ነበር ከሚወዳት እናቷ 10 ሺህ ብር ሰርቆ አምጥቶ አስፈጠኝ አንተ እኮ ለኔ ህይወትን የሰጠው ሰው እኮ ነው እና ስትታሰር ቆሜ ማየት ነበርብኝ እንዴ ያንን የቁብርኩስ ባትሰርቅ ኖሮ ከቤት እንኳን አትወጣም ነበር ለኔ ስትልኩ ከምትወዳት እናት ጋር እኮ ነው የተቆራረጥከው ግን አንድ ነገር እንኳን ማስተካከል አልቻልኩም እና ባንተ ማሪ ይውዲ ውለታ ይሉንታ ምናምን የሚባል ነገር የለም እሺ ሰራተኛ ያስ ደስ የሚል ልጅ ነው በጣም ሳምሶን እንደው ቤቱ አልጠፋም? ከመጣህ ስንት ጊዜ ሆነ? ኤፍሬም ከዚህ ቤት ከሄደ እኮ አንተ መጣህ አታውቅም። ማሚ ስለ ኤፍሬም አንዳንድ ነገሮች እንድናወራ ነበር እስቲ መጣሁት ቁጭ በይና እናውራ። አይ ሳምሶን እንዳይኔ ብለንም ማየው ልጄ ጨካናብኝ ከኔ ውጭውን ዓለም አስበልጦ ጥሎኝ ከቤት ወጣ። ግዴለም የልጅን ነገር እሱም ወልዶ ያየዋል። ማሚዬ አራንቺን ጠልቶሽ አይደለም የቁብሩን ብር ይሰርቅሽ ካቅም በላይ የሆነ ችግር ስለገጠመው ነው። እና ደግሞ ብሩን ስለወሰደብሽ አይንሽ ማየት አፍሮ ነው። ብሩን ሳልመልስላት ወደ ቤት አልመለስም ብሎ እኮ ነው። ብሩን ተቀበይና ይቅርታ አድርግለት። አይ ሳምሶኒ ለላም ቀንዶ ይከብዳታል ብለህ ነው? እሱ ቢጨክን እኔ ጨክናለሁ።
أني سلج أكن بل يتن يابتان جتي أكن اللينيال لجي أني بإفر يمج أكن الناتا دلو أنت؟ أنت بالف في فين داتل فرالكم دي؟ وإيش نكاتنا؟ غنزبي تقبل كن تراك بانه؟ هيدنا إن ناتنزا قولي تورس. إيه ولد. أنت كفلك اللي تابع بقى تلا. كان ناتي جاين غزة نيجر ألفين جمش. يس يس رجع ده حالج. كذي وانا نيش ميت هالفعل قمش لا من يا سيد ليش تلوه يوم ين ناطرش لان شيء نادم ولا زاس قاب شارو نوم قمش دم يسيد ليش جامد تناطرش دمو برزات توت منام نجلس تاور ليش عندي يوم نسم في تشلام تشنوش مارو غربش Thank you.
መከሩት ይሄ ልጅ አራ ተው መከሩት ተው አንድ ቀን ግን የዚች ልጅን ባ ጎርፎ ነው ወስደዋል አንዴ እንደውን የበኩሌን አዋጥቻለሁ መከሩን ብዬ ተናግራለሁ ዴ ልንገረህማ ወለፈው ኮሼ ጋር ቁጭ ብለን ሙቪ ያያየን ማለት ነው ሶፋ ላይ ሽንቷን አልሸናችም ኦ ማይ ጋድ እንዴት እንደነገጥኩኝ ከዛ ሆስፒታል ይዣት ሄድኩ ማን ነው ሹአል ያው ከዛ ዋተር ፖይዝን ነው አላት ማለት ምን አይነት ውሃ ብትጠጣ ነው አይ ቲንክ ሳላቀው ሰራተኛ ሜቢ የባንክ ውሃ ሰጣት ሊሆን ይችላል እና አሁን ደህና ነች ያ ሺስ ፋይን ባይገርም ላሊ ብትሞት ከሮማንስ ፊልም ውጪ አጣይንም አሰማም ላሊ ደሙ ማለት እሺ ሄሎ ግርል ኤዲ እንዴት ነሽ አንቺማ በቃ ያንን ፓይናፕል ራስ ታገኝላሽ አልሽኛ አረ ቆይ ግዴ የለም ሱቅ ራሱ እኮ መተሽ አታውቂም እኔ እንዳንቺ አይነት እንትን የሆነ የሆነ እህት አይሉሽ ከዝን አይሉሽ ምን ይሻልሻል ግን ምንድን ነው ሲሪየስሊ እሺ በቃ እሺ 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 እንደዚያ ትሁኚ በቃ ስመጣ እናወራለን በቃ እሺ አይዞሽ አይዞሽ ሄዲ ጋሽ ምን ነው ሰላም አይደለች ምን ያ እዛ ፓይናፕል ኮን ጓደኛ ጋሯ እዚህ ተጣልታ ነው ምን ነው ሳምሶን ምንድን ነው ያልከው ሳምሶን ደግሞ ያ ቆርቆሮ ሰፈር ያለው ልጅ አጠገብሽ እንዳለሽ አሰነከኩት ለምን እኔ ብያለሁ ለስተቀርልኝ ብያለሁ ባለፈው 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 አልፏል እና ምን ልሆነ እንትዩ አፈቅራለሁ ስማ ለምን እንዲናገሩ አልፈልግም ከሱ ተለይቼ መኖር አልችልም እሺ አንድ የመንደሮት ምንም ይሁን አይን ሽማይ ታልፈልግ ማልኩሽ እኮ አፈቅራለሁ Thank you.
ማለት ነው። ልጅ ማጠፋው ተፋት ሰው መዝገብ ጥሩ ኢፍ ለሚያለኝ ፍቅር ላንታ ነግረም ደሞ ገንዘብ ሁሉ ሰጠሽኝ የራሷ ነች ምንድነው ገንዘብ ሰጠት ምናምን ያልሽ ታወራለች እንዴ ታፈቅራታለህ እሱ ነው እሺ ስለዚህ ይሄን ነገር ታጠይቃት ኢፍ ሌላ ጨዋታ መጫወት
ቀለና ሳምኛ ምድር ላይ ምን ተጣላለብኝ? ሀብታምና ቤት መኪና አይት አንቺ ደሞ ደህና ቦርሳ አትጭ 2001 ሞዴል ተገኝቶ ይኸውልሽ እናንተ ጋር ካለው ገንዘብ እኛ ጋር ያለው ፍቅር ይበልጣልሽ። አንቺ ደሞ ለቁስ እንጂ ለፍቅር የሚሆን ቦታ የለሽ። እሱ እኮ ባለማውቀው ነው ቆንጂ ይኸውልሽ አለሞቅ ከተጠየቀነት አይደለምሽ። ቅዱስ ናኒት ሰሚ ቆንጆ ዳ ማንቋሽ ሻፍታ ይጨምርምሽ አንተ ማለት ለኔ የህይወት ያበባ በደርስ ሰብኩት አይደለሽ አንቺ ስትለያለሽ እንዳለምኩት መቾነሽ አየው ልቤን ወስደሽ አይነ ፍቅርም የሚናገር ለመግለጽ ግን ምትቸገር ደፈርብ ይቀርብኩ ጣፋጭ ልብህና የሁ ሩሩነሽ እንደር አላሰብኩት አንቺን ስቀ በእውነት መንገድ ወስደሽኛ ንጹህ ፍቅርን ሰተሽኛ Tell